ትላንትና ግን እጅግ በጣም ማራኪ ጨዋታ ተመልክተናል በፕሪሚየር ሊጉ ላይና በኤፍኤ ካፕ የበላይነት ሆኖ አሸንፎ ጨርሶ ሌስተርን ወደ ስታንፎርድ ብሪጅ ሄደው በስታንፎርድ ብሪጅ ደግሞ ትላንትና ቼልሲ የበላይ ሆኖ አሸንፏል። በጣም እጅግ በጣም ደስ የሚል ፍጥነት ያለው ጨዋታ ነበር የተመለከትነው በሁለቱም በኩል። ንቃቄን የመረጡ ይመስላል የመጀመሪያ አካባቢ ላይ የብሬንዳ ሮጀርስ ሌስተር ሲቲ። ያም ቢሆን ግን ተደጋጋሚ ሙከራዎችን ያድርጉ ነበር የቼልሲ የፊት መስመር አጥቂዎች። ኋላ ኋላ ግን ጎሎች እንግዲህ የጎሎች ቀዳሚ ጎሎች አስቆጥበው በአንቶኒዮ ሪዲገር በ48ኛው ደቂቃ ላይ አስቆጥሮ ሲመሩ ቆይቱ። ከዛ በኋላ በ66ኛው ደቂቃ ላይ ጆርጊኒዮ በፍጹም ቅጣት ምት አስቆጥሮ 2-0 ሲመሩ ቆዩና ሌስተር በ77ኛው ደቂቃ ላይ ተቀይሮ የገባው ክሊቺ ኢያናቾ አሪፍ ጎል አስቆጥሮ የሚያስቆጭ ግን አዩዜ ፔሬዝ የሳቶ የስፔናዊ የሚያስቆጭ ነበር። ባለቀ ሰዓት የሚያስቆጭ ለደጋፊዎቹ ነው ፍጹም ቅጣት ለሌስተር ደጋፊዎች ለቼልሲ ደጋፊዎች ረ ብለው አቻ ሆኑ። ከዛ በኋላ እንግዲህ ምን ይፈጠራል? አሁንም የሰነ ልቦናው ራሱ ጫና ቀላል አይደለም። ሁለቴ በሌስተር ተሸነፈ። እንደገና አሁን ደግሞ አቻ ብትወጣ ሌስተሮች ምን ያህል የሰነ ልቦናቸው እንደሚጎዳ አንድ ስታቲስቲክስ አይቻለሁ። ልጅ ይሄ ናቸው ይላል ኦፕታ ኮማ የመዙት ነገር ይላል። በያዝነው የውድድር ዘመን በሳምንቱ ቀናት ሁሉ ጎል ያስቆጠረ ተጫዋች ሆኗል ይላል። ሰኞም ማክሰኞም ሮብም ሐሙስም አርብም ቅዳሜም እሁድም በተደረጉ ጨዋታዎች አንዳንድ የሚደረግ ሁለት ሁለቴም ብቻ በሁሉም ቀናት ጎል ቀንቶታል። ትላንትና እሱ ይሄንን አሁን ማንንም ያሰው የለም። ግን ትላንትና ይሄንን ኳስ በተለይ ያዩዘ ፔሬዝን ኳስ አያናቾ ቢያገኘው በቃ እኮ የፍጹም ቅጣት ምት እድል ነው ያገኘው ማለት ይቻላል እኮና ወደ ላይ ሰቀለው ማንንም የለም። ማርክ አልተደረገም። ኳሱ ተሻግሮ ከሪካርዶ ተሻግሮ ነው የመጣው። ቀጥታ ይሄን ኳስ ወደ ጎል መቀየር ነው እንጂ ወደ ላይ የሚያስወጣ ማረና የሚያስቆጭ ድል ነው ያመጣው። ለዚህ እኮ ነው አሁን ጎል የጎል ድል መፍጠር ጎል ድሎች ይፈጠራሉ። ጎሎች ማይቆጠሩ ከሆነ የሳቱት ተጫዋቾች ላይ ትኩረት መደረጉ አይቀርም። ቲሞ ቨርነር እድል ቢስ ሆኗል። የሚያገባቸው ይሻላሉ። ከጨዋታዎች የሚያገባቸው ይሻራሉ። ድለቢዝነቱ እሱ ማለት የማያገባቸው ደግሞ ቢቆጠሩ ንጹህ ጎል የሚሆኑ ናቸው። በተጨማሪ እሱ ያመጣውን ሌሎች ደግሞ ይጠቀሙበታል። እሱ ያስገኘውን ፍጹም ቅጣት ምት ጆርጊኒዮ ይጠቀማል። አሁን የቲሞ ቨርነር ጉዳይ ለቼልሲ ደጋፊዎች ርዕስ ሆኗል። ትኩረት የሚሰጠው ጉዳይ ሆኗል። ቅድም አድማጫችን እንዳለው ሌላኛው የቼልሲ ደጋፊ ደግሞ መልስ እንደሰጠው በ47.5 ሚሊዮን ፓውንድ ግዢ ወደ ስታንፎርድ ብሪጅ ከመጣ በኋላ ቱርቦ ቲሞ በሚለው ቅጽል ስሙ የሚታወቀው ቨርነር በ50 ጨዋታዎች 12 ጎል ብቻ ነው ያስቆጠረው። 12ቱ 6ቱ በፕሪሚየር ሊግ እና የሚጠበቅበትን ያህል አልሆነም። ግን አሁን ቶማስ ቱዌል ከመጡ በኋላ እድል እየተሰጠው ነው ደጋግሞ። እንዲያውም ከዌስትሃም ጋር ባደረጉት ጨዋታ ላይ ያለቀለት ጎል ሳተ። በሪያል ማድሪድ ጨዋታ ላይም እንደዚሁ። በኋላ ቶማስ ቱዌል ምን አሉ? በዌስትሃም ላይ ስቷል፣ በዚህም ጨዋታ እንዲሁ አሉ። በዛ ቀን ይህ አይጠቅም ይሆናል፣ ነገር ግን ዝም ብሎ መጮህም አይበጅም። እሱ ራሱ ተቆጥቷል፣ ቅርም ሳይሰኝ አልቀረም። ፕሮፌሽናልና ትልቅ ሰውም ስለሆነ መነሳቱ አይቀርም፣ ወደ ጎል አስቆጣሪነቱ መመለሱ አይቀርም ብለው ነበር። ለዚህ ነው አሁን ይህን መመለሱን ነው የሚጠብቁት። እድል እየሰጡ በራስ መተማመኑ የበለጠ እንዳይዳከም ደጋግመው እድል እየሰጡ ይሄ ደግሞ ለእሳቸው ብቻ ሳይሆን ስኬቱ የቼልሲ እግር ኳስ ክለብ ባለሥልጣናት የሚፈልጉትም ነው ስል ነበረ። የወጣበት ወጪና ያለው ፖቴንሻልን አስበው ቼልሲ ሊጠቀምበት ነው ያመጣው። ይህንን እምቅ ብቃቱን ቼልሲ ይጠቀምበት ዘንድ ከጀርመን አሰልጣኝ ያመጣለት እሱ ብቻ ሳይሆን ካይ ሃቨርትዝም የካይ ሃቨርትዝ ይሻላል። ቨርነር ግን አሁን ትችት በስቶበታል። እንግዲህ ለአርቢ ላይፕዚግ በሚጫወትበት ጊዜ 34 ጎል ነው ያስቆጠረው በመጨረሻው የውድድር ዘመን። ግን አሁን በቼልሲ ከፍተኛ ጎል አግቢው ጆርጊኒዮ ነው። ትላንትና 7ኛ ጎል ነው ያስቆጠረ። 7ቱን ፍጹም ቅጣት ምት እኮ የቼልሲ ኮከብ ጎል አግቢ ጆርጊኒዮ ነው። ሁሉም ፍጹም ቅጣት ምት እና ከዛ ስር ያሉት የሚከተሉት ጎል አግቢዎች ማውንት፣ ቨርነር፣ አብርሃም ናቸው። 6 ጎሎች ነው ያላቸው። አንድ ለብቻው የወጣ እንኳን
አጥቂ የለም ወይም ጎል አስቆጣሪ ለብቻ ነው ተቀይሮ ሲገባ ኮሊቪየ ጁሪ አስቆጥራል ከቲሞ ቬርነር ይልቅ የተሻለ ነው አዎ እና ለቬርነር ይሄ እምነት ተጥሎበት ኃላፊነቱን ግን እየተወጣ አይደለም ጎሎች በልበቂ መጠን አላስቆጠረም የጎል ድሎችን ቢፈጥር እንኳን በሚፈልግበት ጎል ማስቆጠር የጎል ድል ፈጣሪነቱ የመጀመሪያ ስራው አይደለም ሁለተኛ ስራው ሊሆን ይችላል የጎል ድል ፈጣሪነቱም ደግሞ በጣም ብዙ አይደለም እና ተጋነው የሚታዩ የሚስታቸው ኳሶች አሉ ለዚህ ነው ቬርነር ላይ ትችቶች የሚሰነዘሩት በእንግሊዝ ፕሪሚየር ሊግ እንግዲህ ይሄ ወር ከመግባቱ በፊት የፈረንጆች ወር ከመግባቱ በፊት ከ1000 ደቂቃዎች በላይ ጨዋታ ሜዳ ላይ የተጫወቱ አጥቂዎችን ስታቲስቲክስ ብንመለከት አሁን ያለ ቻንስ ኮንቨርሽን የሚባል ሜትሪክ አለ አይደል የጎል እድልን ወደ ጎልነት መቀየር ቻንስ ኮንቨርሽን የእድሉ አይነት ያለቀለት ሊሆን ይችላል ያለቀለት ላይሆን ይችላል ቻንስ ኮንቨርሽን ደግሞ እንደገና ተቆራርጧል ቢግ ቻንስ ኮንቨርሽን በሚለው ደግሞ ከወሰድክ ያለቀላቸው ጎል የሚሆኑ ኳሶችን እድሎችን በመጠቀም በኩል የቲሞ ቬርነር ኮንቨርሽን ሬት ወይም ወደ ጎል የመቀየር ንጻሪው 22.7% አጠቃላይ ቻንስ ኮንቨርሽን 22.7% ቢሆን ጥሩ ነበር አጠቃላይው አይደለም ጥራት ያለው ያለቀለት የጎል እድልን እንኳን በጣም ዝቅተኛ ነው ጎል መሆን የሚችሉ ኳሶች ወይም ኤክስጂያቸው ከፍ ያለ አጋጣሚዎችን በማስቆጠር 10 ተጫዋቾች ይበልጡታል በፕሪሚየር ሊግ 10 ውድ አልማጆች 10 አጥቂዎች ሃሪኬንን ብንወስደው 60% ነው በዚህ በኩል አሌክሳንድር ላካዜት እንኳን እድሉ ያገኛቸው እድሉ ይጣባ ቢሆንም ከ1000 ደቂቃዎች በላይ ተጫውቷልና 57% ወደ ጎል የመቀየር ብቃት አሳይቷል ዘንድሮ ሶን ሃንግሚን 54% ሙሐመድ ሳላ 64.4% እንደዚህ ይያለን በደረጃ ካወጣን 11ኛ ደረጃ ላይ ነው የምናገኘው ቲሞ ቬርነር 11ኛ ዘላለም እነማን በልጠውታል? እነ ጄሚ ቫርዲ፣ እነ ፓትሪክ ባንፎርድ፣ እነ ዶሚኒክ ካልቨርት ሌዊን የመሳሰሉት እነዚህ ሁሉ በልጠውታል። አሁን እንግዲህ ቼልሲ ቻምፒየንስ ሊግ ፍጻሜ ተጋጣሚ ነው። ትላንት ከትላንትና በስቲያ ፔፕ ጋርዲዮላ ስለ ኩን አግዌሮ የተናገረውን ሰምታችሁ ከሆነ በቻምፒየንስ ሊግ ፍጻሜ ላይ ድል ትሰጠዋል ወይ የሚል ጥያቄ ቀርቦለት በገደምዳሜ ተናግሯል ጎል ፈልጋለሁ ስለዚህ እሱ አይሰለፍም የሚል ቀጥታ ቃሉ እንዲህ አይደለም ያለው አስተያየቱን ስታየው ግን ይሄንን መልእክት ነው የሚሰጠው በቻምፒየንስ ሊግ ፍጻሜ ላይ ሜዳ ላይ መጀመሪያ አሰላለፉስ ገብቶ ወይ ብዙ ተጫውቶ የሚሸኝበት እድል የለም ምክንያቱም ይሄ ቻምፒየንስ ሊግ ነው አለ ጋርዲዮላ ጎል እንፈልጋለን ፍጻሜ ነው የዋንጫ ጨዋታ ነው ከባድ ተጋጣሚ ነው ያለን ጎል እንፈልጋለን ስለዚህ አግዌሮ አልጠቀምበትም ድሮ በፊት እኮ ይሄ ባለፉት አመታት ጎል ሲፈልግ ነው አግዌሮ የሚፈልገው አሁን ግን ይሄው ያለው ነው ድርቀት መጥቷል ፍጹም ቁጣት ምንም እየተጠቀመ አይደለም እንኳን ጨዋታ ላይ ማለት ነው እና ስለዚህ ለቼልሲ ለማለት ነው ለቼልሲም ቻምፒየንስ ሊግ ፍጻሜ ነው ከሱ የሚፈለገው ጎል ከሆነ ቲሞ ቬርነርን ማሰለፍ ቅድም አድማጫችን እንዳለ ጥያቄ ምልክት ውስጥ የሚገባ ነው የሚያጠያይቅ ነው እንደገና በቻምፒየንስ ሊግ ፍጻሜ ቬርነር ደግሞ ያለቀላቸው እድሎችን እየሳተ ወይ ጎል መሆን ያለባቸው እድሎችን በዛ ደረጃ እየሳተ ሲቲ ሻምፒዮን ቢሆን ወቀሳውን አስቡ ማነው ጥፋተኛ የሚባለው አንዳንዶች ከነጭራሹ ይላሉ አይ የእንግሊዝ ጋዜጦች ይገርሙኛል ይቸኮላቸው መቼም ከነጭራሹ ግን ይሄ ልጅ እውነት አጥቂ ነው ወይስ ተደራቢ አጥቂ ነው ወይስ ከክንፍ የሚነሳ ተጫዋች ነው ቦታውን ታውቆለታል ወይ የፊት አጥቂ ሊባል ይችላል ወይ እንዲህ ያሉ መጠየቅ ሁሉ ጀምሯል ነይ ቀድሞ ተጫዋቾች ሁሉ ጥያቄዎቻቸውን እንደዚህ ያሉ ያነሳሉ አሁን በዚህ በቢግ ቻንስ ክሬትድ ማን ነው ቢግ ቻንስ ኮንቨርሽን በሚንለው ቀደም በነገርኳችሁ የበለጠ ጎል የመሆን እድል ያላቸው እድሎችን ኳሶችን ወደ ጎል የማስቆጠር ብቃት
ወይም ንጻሪ ስንት ስንተኛውን ወደ ጎል ይቀይራል በሚለው ቲሞ ቨርነር 2016-17 ላይ 67% ነበር የስኬት ንጻሪው። 17-18 ላይ ከግማሽ በታች አወረደው 30%። ምናልባት የጨዋታዎቹ ቁጥሮች እዚህ ውስጥ ብዛታቸው ከፍ ዝቅ ሊል ይችላል። 18-19 ላይ ይህንን ወደ 31% አሳደገ። ወደ እንግሊዝ ፕሪሚየር ሊግ ከመምጣቱ በፊት የነበረው የመጨረሻ ሲዝን ላይ ግን በአርቢ ላይፕዚግ የነበረው ቢግ ቻንስ ኮንቨርሽን 46.2 ነበር። አሁን እንግዲህ ይውት 22.7 ጋም ዝቅተኛ። አሁን ውስብስብ ባላለ ቀጥተኛ አገላለጽ ለመናገር ከተፈለገ ጎል መሆን የሚገባቸው ኳሶችን እድሎችን ከአስሩ አሁን ወደ 2.3 ነው ጎል የሚያደርገው። ያኔ ግን በላይፕዚግ ግን 4.6 አካባቢ ልዩነቱ ግማሽ ገደማ አይደል? አዎ ግማሽ ገደማ 23-46 አዎ 22.7 በ23% እንኳን ምናየው ለ46 ብለ ግማሽ ገደማ ነው የኮንቨርሽን ሬት በጣም ወርዶበታል። እና ይሄ እንግዲህ የሚያሳየው እድል ሳይሰጠው ቀርቶ እንደ ቁጥሮች ባሳሳች ሁኔታ ተጠቅሰው ተወስዶ ቢሆን እንኳን እዚሁስ መግባት አያስፈልግም። ግን ሁሉ ጊዜ ይጫወታል እሱ ሁሉቱም በሁሉም በአውሮፓ ይጫወታል። አዎ ፕሪሚየር ሊጉም እየተጫወተ እድል እየተሰጠው ነው ያለው። አዎ ትላንትናም እንግዲህ የሆነው ይሄ ነው። ተሽሮበታል ቀደም እንዳልኳችሁ ቢያገባ ይሻርበታል ተገቢ ቢሆን ደግሞ ይስተዋል። ትላንት ከሌሎች ጨዋታዎች የተለየ የሚያደርገው በስታንፎርድ ብሪጅ የቼልሲ ደጋፊዎች በስቴዲየም ተገኝተው ቡድናቸውን ደግፈዋል በተመጠነ በልክ። ምክንያቱም የፕሪሚየር ሊግ አስተዳደር ከመንግስት ጋር በመነጋገር በመጨረሻዎቹ ጨዋታዎች እያንዳንዱ ክለብ በስቴዲየሙ አንዳንድ እድል እንዲያገኝ ከተመልካች ጋር ጨዋታ ተመልካቹ የሚመለስበት እድል እንዲያገኝ በተደረገው መሰረት ትላንትና በቼልሲም ተመልካቾች አይተናል። በዌምብሊ ስቴዲየም ማንቸስተር ሲቲ ከቶተናም በካራባው ካፕ ፍጻሜ እንዲሁ ተመልካች ተገኝቶ ነበር። በኤፍኤ ካፕ ፍጻሜም ሌስተር ሲቲ እና ቼልሲ ሲጫወቱ ከ22000 አካባቢ ተመልካቾች ተገኝተዋል። በኦልድ ትራፎርድ ትላንት 10000 ተመልካች ተመልሷል ለተቃውሞም ተመቻቸው። በአጥር የለም አሁን በቲኬት ብቻ ትገባለ። አረንጓዴና ቢጫ ስካርፍ ብዙ ነበሩ። አሁንም በስካርፍ ለባሾችን አይተሃል። አዎ ተቃውሞ ነው። የግሌዘር ቤተሰቦች አሁንም ተቃውሞ አልቀረላቸው። ግን በፕሪሚየር ሊጉ ደንብ መሰረት ክለቦች እስከ 25% ድረስ ከስቴዲየሙ አጠቃላይ የመያዝ አቅም 1/4 25% ድረስ ተመልካች ማስገባት ይችላሉ ተብሎ ነበር። 10000 25% ባይሆንም ለኦልድ ትራፎርድ ብዙ ሆኖ ነው የታየው። ከ2021-22 ጀምሮ የእንግሊዝ ፕሪሚየር ሊግ ስቴዲየሞች ሁሉ በተመልካች ሙሉ ለሙሉ ይሞላሉ የሚል እምነት አለ በፕሪሚየር ሊጉ በኩል። ግን የመንግስትም ፈንታ ነው መንግስትም ፍቃድ መስጠት አለበት። ፕሪሚየር ሊግ ስለ ህብረተሰብ ጤና ጉዳይ መለከቱ የህብረተሰብ ጤናን በበላይነት የሚመራው መንግስት ነው፣ የመንግስት ጤና ጥበቃ ሚኒስቴር ነው። ስለዚህ የሀገሩ ጤና ሚኒስቴር ይሁን ካለ በትብብር ስለሚሰራ ከእግር ኳስ ክለቦች ጋር ስቴዲየሞች ሙሉ ለሙሉ ቲኬት ተሽጦላቸው ሊገቡ ይችላሉ። ነገር ግን እነዚህ ስፖርት ተቋማት ዘላለም ደጋፊዎች ቢቻል በሚቀጥለው የውድድር ዘመን መጀመሪያ ጀምሮ የኮቪድ ፓስፖርት እንዲኖራቸው እያሉ እየወተወቱ ነው ከመንግስት ጋር። ይሄ ማለት ምን ማለት ነው? ኮቪድ ፓስፖርት ልክ እንደ ሀገራት ፓስፖርት ፓስፖርት ይዘምት ዞርበት አይደለም። አሁን መቼም ሁሉም ሰው ሞባይል የማይዝ የለም በዛ ደረጃ ስቴዲየም የሚገባ ስማርት ስልክ ነው ሁሉም የሚይዘው። እና በዛች ሀገር ክትባት የተከተበ ሁሉ በሀገሪቱ ጤና ሚኒስቴር ይመዘገባል ስሙ፣ አንደኛውን ክትባት ሁለተኛውን ክትባት። ስለዚህ በየትኛውም ቦታ በመላ ሀገሪቱ ክፍል አንድ ኔትወርክ አለ፣ የራሱ የጤና ሚኒስቴር ኔትወርክ። እዛ ላይ ተከትበሃል ወይስ ትባል አዎ በማለት ብቻ አትታመንም። እስቲ የተከተብክበትን መለያ ያውጣ ትባላል። በስልክ ላይ ታወጣል ከፈለክም በካርድ እና ያ እንግዲህ ባርኮዱ ሲነበብ ዘላለም ሙላቱ ተከትቧል የሚል ይወጣል። ስለዚህ ያንን ይዘው ደጋፊዎች ወደ ስቴዲየም እንዲመጡ ሁሌም ፍቃ ቲኬትም የሚገዙትም የአመት ቲኬትም ምንም ጊዜያዊ ቲኬትም በዛ እንዲሆን ለማድረግ የእንግሊዝ ፕሪሚየር ሊግ ከሀገሪቱ መንግስት ጤና ሚኒስቴር ጋር
እየተነጋገረ ነው። ይሄንን ደግፋለን ይላል። የሀገር ውስጥ ጤና ሚኒስቴር ወዲያው አልተቀበለውም። ይሄንን ግን ሁሉም ከተከተበና የቫይረሱ ስርጭት ከተገታ ተከተበበትን ወረቀት ብቻ በማሳየት መግባት ይችላል ወይም ወዲያው ዲ ማለት ይችላል። እንዲያውም ውጭ ስትወጡ ማስኩሉ አውልቁ ተብሏል አሜሪካም ውስጥ አይደል? ደረጃቸውን አሳድጓል እነሱ። ግን እንግሊዞችን የሚያሳስባቸው ነገር ምንድነው? ይሄ የህንዱ የቫይረስ አይነት ዛቦልተን አካባቢ እየሰፋባቸው የሱም ባህሪ ደግሞ በደንብ አላወቁትም። ገዳይ ነው፣ በጣም ገዳይ ነው። ከዚህ በፊት ከነበረው ወይም እንግሊዞቹ ከሚያውቁት ኮቪድ-19 አይነት አሁን እንግዲህ የእንግሊዙ የኮቪድ አይነት እየተባለ እንግሊዝ ብቻ ሳይሆን መላው ዓለም ጥንቃቄ ያደረገ ነው የሚገኘው። የህንዱ እየተባለ ይቅርታ፣ የህንዱ ብዙዎች እንደ ቅጠል እየረገፉ ነው የሚገኙት በዛች እስያዊት ሀገር። በቀን እንግዲህ 600 በላይ ሰው ያቃጥሉ ነው ያሉ። እነሱ እንግዲህ በባህላቸው ያቃጥላሉ፣ አይቀብሩ በቀን። ይሄ እንግዲህ ከተለመደው ስንት ጥፍ ነው? በጤናማ ጊዜ ከነበረው በጣም ርቆ በብዙ ነው የሚበልጠው። እዛ ዝርዝር ውስጥ አልግባ፣ ብቻ የእንግሊዞቹ ጭንቀት ይሄ ነው። አሁን ይሄንን የህንዱን ቫይረስ አይነት እሱን በደንብ ካወቅንና ሁሉ ነገር በቁጥጥር ስር ካደረግን ችግር የለውም እያሉ ነው ለፕሪሚየር ሊጉ። ፕሪሚየር ሊጉ ይሄንን ሐሳብ ግን አቅርቧል። ስለዚህ ለዛ ደግሞ ሪሄርሳል እንዲሆን አሁን ትላንትና በስሱም ተመልካች እያስገቡ ይገኛል። እንደው ለዛ ቢስ እኮ ነው ዘላለም ያለ ተመልካች እግር ኳስ። የበለጠ ለዛ ቢስነቱ የምታየው ደግሞ አሁን ስትመለከት ነው። አሁን ጭብጨባ ስትሰማ፣ ጎል ሲቆጠር አርቲፊሻል ድምፅ አይደል አሁን ያለው፣ አሁን እውነተኛ ድምፅ ነው የገባው። 10,000 ይሁን 6,000 ይሁን 20,000 ይሁን ብቻ ያ ጩኸት ይሻላል። ተመልካች የሌለው እግር ኳስ ጨው የሌለው ወጥ አይነት ነገር በደንብ አይጣፍጥም አይደለ? ለዚህ እኮ ነው አርቲፊሻል ድምፆችን ብሮድካስተሮቹ ሲያሰራጩ የነበረ ከጨዋታው ጋር ድምፅ እንሰማ ነበር። አንዳንድ ጊዜ አርሰናል ደጋፊዎችን ዝማሬ ክሪስታል ፓላስ ሲጫወትም ልትሰማ ትችላለ። ግን ቢሆንም አርቲፊሻል እንደምንም ምንም ብታስተካክለውም ያው አርቲፊሻል እንደሆነ ይታወቃል። በዚህ መሰረት የትላንትናው ጨዋታ ለቻምፒየንስ ሊግ ለማለፍ በተደረገ ፉክክር ጥሩ ፉክክር አይተንበታል። ሌሎች ርዕሶች ስላሉኝ ጨዋታው ላይ በዝርዝር በብዙ መግባት አልፈልግም ውድ አድማጮች፣ ምክንያቱም ቼልሲ ርዕስ አለን። አሁን በቀጣዮቹ ቀናት እስከ ቻምፒየንስ ሊግ ፍጻሜ ድረስ ቼልሲ፣ ማንቸስተር ሲቲ ብዙ ሽፋን ያገኛሉ በተለያዩ ርዕሰ ጉዳዮች ላይ። እዛ ላይ በሰፊው እናያለን። የአመቱ የውድድር ዘመኑ ቼልሲ በተለይ በቱሄል ስር ምን አይነት መሻሻሎችን አሳይቷል፣ በተናጠልም ተጫዋቾች ያላቸውን አስተዋጽኦ። ቅድም አድማጫችን እንዳለው ጆርጊኖ የዚህኛው ቡድን አሁን ቁልፍ ተጫዋች ሆኗል። ከዛ በፊት ደግሞ እንዲያውም ከቼልሲ ለቃለው እያልኩኝ እያሰብኩ ነበር ሲል ነበረ። ንጎሎ ካንቴ ተመልሷል፣ እንግዲህ ይሄ ጉዳት ለክፉ ካልሰጠው በስተቀር። እንደዚህ ተጫዋቾችን ነጥለን ደግሞ የእነርሱን ለብቻ ታክቲካዊ ኃላፊነት እና የመሳሰሉትንም የምናይባቸውን ቀናትም አሉ። ከፊት ለፊት ሜሰን ማውንት የቼልሲ የወንዶቹ ቡድን ኮከብ ተጫዋች ተብሎ ተመርጧል። ትላንትና በ3-4-2-1 ወይም በ3-4-3 በሉት በዚህ ፎርሜሽን በተለመደው ነበር የገቡት ሩዲገር፣ ቲያጎ ሲልቫ እና ሬሲ ጀምስ የኋላ ሶስት ተከላካዮች ናቸው። ሜንዲ ግብ ጠባቂ ሆኖ ቤን ቺልዌል የግራ የክንፍ አማካይ፣ ሴዛር አዝቢሊኩዌታ የቀኝ ክንፍ አማካይ፣ መሀል ላይ ደግሞ ሁለቱ ፒቮቶች ጆርጊኖ እና ካንቴ ነበሩ። ከፊት ቲሞ ቨርነር በአጥቂነት ተሰልፏል 9 ቁጥር ቦታ። ከሱ በስተጀርባ ደግሞ በግራ በኩል አጥብቦ ሜሰን ማውንት፣ በቀኝ በኩል አጥቦ ክሪስቲያን ፑሊሲክ። በዚህ ነው የጀመሩት። የኤፍኤ ካፕ አሸናፊ ሌስተር ደግሞ ሺማይክል ግብ ጠባቂ ነው፣ ካስታኝ ፎፋና እና ሶዩንቹን በኋላ ሶስት ተከላካይነት አሰልፏል። በተመሳሳይ ፎርሜሽን ነው ሌስተሮችም የተጫወቱት። አማካይ ክፍል ላይ ከግራ ክንፍ አማካይ ላይ ቶማስ፣ መካከል ላይ ንዲዲ እና ቴሌመንስ፣ በቀኝ በኩል ደግሞ ኦል ብራይተን በቀኝ በኩል በቀኝ ክንፍ አማካይነት ገብተዋል። ከፊት የተለመደው ጄሚ ቫርዲ በ9 ቁጥር ፊት አጥቂነት የእንዝርቱ ጫፍ ሽቦ አሁን ፊቱ ላይ ሹሉ ላይ
እዛ ጋር ሆኖ ሲጫወት ከሱ በስተጀርባ ደግሞ በቀኝ በኩል ፔሬዝ አይውዚ ፔሬዝ በግራ በኩል ደግሞ ጀምስ ማዲሰን ተሰልፏል። ፎርሜሽኑ ተመሳሳይነት ስላለው አንድ በአንድ ተጫዋቾችን ለመያዝ አንድ በአንድ ፕሬስ ለማድረግ አንድ በአንድ ዞኖችን ክፍተቶችን ለመዝጋት የሚያስችል እድል ይሰጣል። ከትላንትና ወዲያ አንድ የቼልሲ ደጋፊ ከጠየቀን ጥያቄ ግን መነሳት ፈልጋለሁ። የሪሲ ጀምስና የአዝቢሊ ኮይታ ሚና እዚህ ጋር መታየት ያለበት ነገር አለ። ሌሎችም አንድ አድማጭ ብቻ አይደለም፣ ሌሎችም አስተያየቶች ላይ አለፍ አለፍ ስለ አይቻለሁ። እንግዲህ ቅድም በነገርኳችሁ አሰላለፍ ሩዲገር ሲልቫና ሪስ ጀምስ የኋላ ተከላካዮች ናቸው። ጀምስ የቀኙ ዋይድ የመሃል ተከላካይ ነው። ሩዲገር የግራው ዋይድ የመሃል ተከላካይ ነው። ቲያጎ ሲልቫ ደግሞ የሶስቱ መሃል ሆኖ ነው የሚጫወተው። ሪሲ ጀምስ በቀኝ በኩል አለ። ከሱ ፊት ሴዛር አዝቢሊኩዌታ ደግሞ በክንፍ አማካይነት ነው የተሰለፈው። ጀምስ በአዝቢሊኩዌታ ቦታ ሆኖ አዝቢሊኩዌታ በጀምስ ቦታ ቢሆን ሲል ነበር አድማጫችን። እዚህ ጋር እንግዲህ እንደ ተጫዋቾቹ ባህሪ አሰልጣኙ ሊጠቀሙበት የሚፈልጉት የራሳቸው ስትራቴጂ ይኖራቸዋል። እዚህ ጋር ትላንትና በትላንቱ ጨዋታ ላይ ብቻ ካየን ግን የሁለቱ ተጫዋቾች መግባባትና የአዝቢሊኩዌታ የበለጠ ወደፊት ተጠግቶ የመጫወት ብቃት የቼልሲን ቢልድ አፕ ከኋላ በቀኝ በኩል የሰመረ እንዲሆን አድርጎታል። በደንብ ላብራራው። ቼልሲ ኳስ ከኋላ በሚጀምርበት ጊዜ ሶስቱ ተከላካዮች ቅርጻቸው ይቀየር ነበር። ሶስቱ ሩዲገር፣ ቲያጎ ሲልቫ እና ሪሲ ጀምስ ወደ ቀኝ ወደ አዝቢሊኩዌታ ቦታ ይመጣል። የቀኝ ክንፉ መስመሩ ላይ ቆማል። ሲልቫ ወደ ቀኙ ያሰፋል፣ ሩዲገር ወደ ግራው ያሰፋል። ግልጽ ነው አይደል? ሲልቫ ወደ ቀኝ፣ ሩዲገር ወደ ግራ ያሰፋና በሁለቱ መሃል ተከላካዮች መካከል ያለው ርቀት በሚሰፋበት ጊዜ ሪሲ ጀምስ እና ቤን ቺልዌል ግራና ቀኝ ላይ ቀኝና ግራ ላይ መስመሩን ታከው ይቆማሉ፣ ጠጋ ብለው ወደፊት። ይሄ እንግዲህ በአራት የኋላ ተከላካይ በሚጫወት ቡድን ላይ የመጀመሪያው የቢልድ አፕ ፈርስት ፌዝ አቋቋም ነው ብዙ ጊዜ። ነገር ግን ቼልሲ ትላንትና የተጫወተው በሶስት የኋላ ተከላካይ እንጂ በአራት አይደለም። እና ጀምስ ታዲያ የአዝቢሊኩዌታን ቦታ ሲይዝ አዝቢሊ የት ነው የሚሄደው? አዝቢሊ ደግሞ ወደፊት ይጠጋል አይደለ? ሪሲ ጀምስ የቀኝ ክንፉ ላይ ጠጋ ብሎ ቆሟል። ጠጋ ብሎ ወደ መሃል ሜዳው መስመር ተጠግቶ ኳሱ ከኋላ ሊጀመር ሲል፣ ያ ቦታ ደግሞ ቡድኑ ወደ ኋላ በሚያፈገፍግበት ጊዜ የሴዛር አዝቢሊኩዌታ ነው። ስለዚህ የአዝቢሊኩዌታን ቦታ ሲይዝ አዝቢን ይገፋዋል ወደፊት። አዝቢ ደግሞ የማጥቃት ቦታ ይዞ ወደፊት በሌስተሮች ግማሽ ሜዳ ጥግ መስመር ላይ ሄዶ ይቆማል። አሁን ይህንን በሐሳባቸው ያዙት። እዚህ ጋር እንግዲህ በእነርሱ በኩል ያለው አዝቢን በቀጥታ የሚይዘው ሌላው የተቃራኒ የሌስተር የግራ የመስመር የክንፍ አማካይ ቶማስ ነው። ቶማስና አዝቢሊኩዌታ ሰው በሰው ሊያያዙ ይችላሉ። ነገር ግን የሌስተር ጎል እስኪቆጠርበት ድረስ ማፈግፈግን ነበር የመረጠው። ለፕሬሲንግ አልተነሳሳም። ጎል ከተቆጠረበት በኋላ ግን ፕሬስ ሊያደርግ ወጣ። በሚወጣበት ጊዜ ከፊት ያሉት ሶስት አጥቂዎች ማዲሰን፣ ቫርዲ እና ፔሬዝ ሁለት አስፍተው የቆሙትን ቲያጎ ሲልቫ እና ሩዲገር ጋር እነሱ ጋር ፕሬስ ለማድረግ ነው የሚሄዱት የነበረው። ይሄ ማለት ሪሲ ጀምስ ነጻ ይሆናል። ሪሲ ነጻ ስለሆነ አዝቢሊኩዌታ በቶማስ ተይዟል። ቶማስን ግራ ታጋቧለህ። እዚህ ጋር ቶማስ ወደፊት ተጠግቶ ሪሲ ጀምስን ማርክ ላርግ ካለ አዝቢሊኩዌታ እዚህ ጋር በነጻነት መጫወት ይችላል። አዝቢቶ ማለት ነው። አሁን እዚህ ጋር ሁለት ለአንድ አጋጣሚ ቶማስ የገጠመው ሪሲ ጀምስና ሴዛር አዝቢሊኩዌታ ከቶማስ ጋር ሁለት ለአንድ ዘላለም አስቸጋሪ ሁኔታ ነው እዚህ ጋር ለቶማስ የሚፈጥሩ። ቶማስ ወደፊት መጥቶ ጀምስን ካለ አዝቢ ነጻ ይሆናል። አዝቢን ይዞ ደግሞ እዛው ከቆመ ጀምስ ደግሞ ነጻ ይሆናል። ይሄ ምንድን ነው የሚያሳይ? ሜንዲ፣ ቲያጎ ሲልቫ ወይም ሌላ ከኋላ የሚቀር ተጫዋች ኳሱን በቀኝ በኩል እንዲወጣ ማድረግ ይችላል። መስርቶ ሲወጣ ለምን ሌስተሮች ከፊት የዘጉት ማዲሰን፣ ቫርዲና ፔሬዝ የዘጉት አጥበው ነው ፕሬስ ሊያደርጉ የመጡት። ግራና ቀኛቸው ባዶ ነው። ግራና ቀኛቸው ባዶ ሲሆን ደግሞ በዛ በኩል ቺልዌል፣ በዚህ በኩል ሪስ ጀምስ በነጻነት
ራሳቸውን ነጻ አድርገው ይጣብቃሉ። ስለዚህ ኮሃላ ለመስሩት ወላ መውጣት አይቸገሩ። ለቶማስ ችግር የሆነው አዝቢሊኩዌታን ማያዝ ነው። ሪሲ ጀምስ ነጻ ይሆናላ። ወደፊት ሄዶ ደግሞ ልድገሙ አሁንም ወደፊት ሄዶ ጀምስን ደግሞ ፕሬስ ላርግ ቢል አዝቢሊኩዌታ ነጻ ይሆንና የቡርኑ እንዲያውም የቼልሲ የማጥቃት ጨዋታ ኮሃላ እንቅስቃሴው የበለጠ ፕሮግረስ ያደርጋል፣ ወደፊት ይጠጋል። ሪስ ጀምስ ለአዝቢሊኩዌታ አቀብሎት ማለት ነው። አዝቢሊኩዌታ ነጻ ሲሆንስ ዘላለም እሱ ደግሞ ኳስ እንዳያገኝ ደግሞ እንደው ዝም ብለህ ትቶ ሶዩንቹ ደግሞ ወደ አዝቢሊኩዌታ ሊመጣ ነው። የሌስተር ሌላው ሶስተኛው ተከላካይ በግራ በኩል ያለ ይሄ ደግሞ የኋላውን የተከላካይ ክፍል ምን ያደርግበታል? ያተረማምስበታል፣ ቅርጹን ያሳጣዋል፣ ተባብሮ የመከላከሉን ዝግጁነቱን ሁሉ ያበላሽበታል። አየሁ እንዴት ችግር እንደሚፈጠር። እነዚህ ሁለት ተጫዋቾች ከፊትም ከኋላም ሆነው በሚጫወቱበት ጊዜ እዚህ ጋር አንድ የምንረዳው ነገር ቶማስ ቱሄል በሪስ ጀምስ እምነት አላቸው፣ በአዝቢሊኩዌታም እንዲሁ እምነት አላቸው። ግን አዝቢሊኩዌታ ከጀምስ የበለጠ አድቫንስድ ፖዚሽን ላይ ወደፊት ተጠግቶ በመጫወት የተሻለ ነው ብለው ስላሰቡ ነው በዚህ ሰዓት የቀኝ ክንፍ አማካይ ያደረጉት አዝቢሊኩዌታ። እና እንደዚህ አይነት ፉክክሮች ነበሩት ጨዋታው። ሌላው ደግሞ የጆርጊኖና የካንቴ ጉዳይ ነው። እስከ ተጎዳበት ጊዜ ድረስ የቼልሲ ፒቮት አጠቃቀም ጆርጊኖ ካንቴ፣ እነዚህ ተጫዋቾች በጣም ዳይናሚክ ስለሆኑ ዳይናሚዝማቸው ወደፊት ወደኋላ ወደፊት ወደኋላ የማለት ነገር ተግባብተውም የሚሰሩት ነገር ስለሆነ ለቴሌመንስ እና ለኒዲዲ ለመሃል የሌስተር ተጫዋቾች ፈታኝ ነው። ወደኋላ ተጠግተው ከኋላ ቡድኑን እንደገና ኳሱን መስርተው ለመውጣት በሚያደርጉት ጥረት ቴሌመንስ እና ኒዲዲ ካንቴና ጆርጊኖን ይከተላሉ። ዘላለም በሚከተሉበት ጊዜ ሜሰን ማውንት እና ፑሊሲክ ከኋላ ራቅ ስላሉ መሃሉ ምን ይሆናል? ቴሌማንስና ኒዲዲ ከሌሉ መሃሉ ይከፈታል እና ፑሊሲክ ቲሞ ቨርነር ሊረዳ ወደፊት በሚሄድበት ጊዜ ሜሰን ማውንት መሃል ይገባና በአጥቂና በማን ነው በተከላካይና በአማካይ መሃል በሌስተር ተከላካይና አማካይ መሃከል ባለው ቦታ ላይ ኳስ ይቀበላል። አደገኛ እንቅስቃሴም ቼልሲ እንዲጫወትም ያደርጋል። ነፃ ሆኖ ራሱንም ሲያጫውት ነበር። የሜሰን ማውንት ይሄ 2020 መቼም አስደናቂ ሲዝን ነው። በመጪዎቹ ዓመታትም ከዚህ ተጫዋች የበለጠ የምንጠብቅበት ጊዜ እርግጥ ይመስላል። እንግዲህ ሌላ ጉዳት ካልመጣ፣ ምክንያቱም አንድ ነገር ሰርቫይቭ አድርጓል ዘላለም ይሄ ተጫዋች። የአሰልጣኞች ለውጥ በጣም ይወዷል የተባሉት አሰልጣኝ ለቁ፣ ሌላ አዲስ አሰልጣኝ ጀርመን አሰልጣኝ ሲመጣ እንኳን ቦታውን አላጣም፣ እንዲያውም የበለጠ ተጫወተ። የመጀመሪያ ጨዋታ ላይ ነው ጥርጣሬ ነበሩ። ላምፓርድ ስለሚወደው ነው የሚለው ነገር አሁን ተረስቷል። ላምፓርድ ስለሚወደው ነው ሁለተኛ ዲቪዚዮን ይዞት ሄደው ከዛ ደግሞ ቼልሲ ይዞት መጥቶ ቋሚ አሰላለፍ ውስጥ አስገብቶ እንዲህ የሚባል ነገር የለም። የቼልሲ ተጫዋቾች ራሳቸው የአመቱ ኮከብ ተጫዋች የእኛ የቡድናችን እርሱ ነው ብለው እሱን መርጠውታል፣ ሽልማቱን አግኝቶ ትላንትናም ይሄንኑ ስራ ሲሰራ ነበር። በዚህ እንግዲህ ሩዲገር የሚባል ልጅ ግን ሁሉ ቦታ አለ። ተከላካይ ቦታ አለ፣ ጎልም አስቆጥሯል፣ ከፊትም አለ፣ ጥል ውስጥም አለ። ጸብ ውስጥ አይጠፋም። ለገላጋይ እኮ የሚታክት አይነት ተጫዋች እኮ ነው። ትላንትና እንደውም እሱ እኮ ነው አንዱ አስገራሚ የነበረው፣ ሪካርዶን ጀርባውን ገፋው። ያው ሪካርዶን ፋውል ሰርቷል ጨዋታ ላይ ያለ ነው፣ ግን ሪካርዶ ፋውል ከሰራ በኋላ ሩዲገር በእጁን የገፋው ጀርባውን። ከዛ ተያያዙ፣ ግርግር ተፈጠረ፣ ረብሻ ተፈጠረ። ታዲያ ቀይ ካርድ አልጠበቅ ለማን ነው የሚሰጠው ሲባል ጭራሽ በተጠባባቂ ወንበር ላይ የተቀመጠው አማርቴ እኮ ነው ቢጫ ያየው። እና አልቢቱሩ ምን ሆኖ ነው ትላንትና? እኔ እኮ ሁለት ሶስት ቢጫ ቀይ ካርድ ጠብቄ ነበረ። በኋላ ጭራሽ ሜዳ ውስጥ ያሉት ተትቶ ተጠባባቂ ወንበር ላይ ያለ። በዚህ እንግዲህ ቼልሲ ሁለት ለአንድ አሸንፏል። ውድ አድማጮች ለቻምፒየንስ ሊግ የሚያደርገውን የተሳትፎ ትግል እንግዲህ ትላንትና ትልቅ እርምጃ ተራምዶበታል። በቀሪው ጨዋታ ካሸነፈ ወደ ቻምፒየንስ ሊግ ተሳታፊነት ይገባል። ለፍጻሜ የሚጫወትበት ቻምፒየንስ ሊግ በሚቀጥለው የውድድር ዘመን እንደሚሳተፍበት ያረጋግጣል። ለዚህ ደግሞ ለቱሄል ትልቅ ነገር ነው። እሳቸው ሲይዙት ቡድኑ 9ኛ ደረጃ ላይ ነበር።
አሁን ደግሞ የቻምፒየንስ ሊግ ፍጻሜ ተጋጣሚ የቻምፒየንስ ሊግ የሚቀጥለው አመት ተወዳዳሪ ትልቅ ስኬት ይሆንላችሁ።